አሁን ይወላችሁ ወዮ ጌታ መስክሬ ነው ኤርትራን እንደተሻገሩ ውሃው መራራ ነበር እንጨጣለ በጣፈጥ እስከዛሬ ያስጠላችሁ ህይወት ከዚህ ቀን ጀምሮ ይጣፍጣችኋል አሜን ከመንፈስ ቅዱስ ጋር ሰው ባልኖርኩ አይልም በሞትኩኝ አይልም ሰው ከመንፈስ ቅዱስ ጋር ሆኖ ጸለይኩላችሁ ዛሬ ማታ የመረራችሁ ትዳር ይጣፍጣል የመረራችሁ ስራ ይጣፍጣል የመረራችሁ ህይወት ይጣፍጣል ይጣፍጣል ልጆቻችሁ ህይወታችሁ ነገራችሁ እዛ ነገር ውስጥ እኮ የሚገርማችሁ አግኝታችሁ አይደለም መንፈስ ቅዱስ ካለ ግን አልወደኩም በፈራሁት ላይ ያለ ኢየሱስ አይኔ ነው ተንሳይ ከናት ካባት ጠብቆኛል ግቡ ላይ ናኖር ዞር አረገው ከፊቴ ቀድሞ ያንን አዘን ለኔ አሰቦ የተማሰው ጉርጓድ ተዘጋ በአንድ አፍታ ለሊቱ ነጎ ባንተ ነው የኔ ጌታ ባንተ ነው የኔ ጌታ ባንተ ነው የኔ ጌታ ባንተ ነው የኔ ጌታ በአምልኮ በስማሬ በአምልኮ በስማሬ ላይ በአምልኮ በስማሬ በአምልኮ በስማሬ ልምጣ ወዳንተ ላሞካሽ ባማረው ዜማ ላቆ ላምጥህ ልምጣ ወዳንተ ላሞካሽ ባማረው ዜማ ላቆ ላምጥህ ያማረውን መስሙር ያማረውን ቀኔ ገና ዘምራለሁ አልጠገብኩም እኔ ያማረውን መስሞረ ያማረውን ቀኔ ገና ዘምራለሁ አልጠገብኩም እኔ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል መንፈስ ቅዱስ ቤቴ ካለ ብዙ ነገር ነው ያጣው በቤት የሚቆጠር አንዳች ነገር የለም ጎሎሃል ይሄለም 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 ብሎ ሲል ምን ብለህ ተሰምራለህ አንተ እኔ ማሳሰላስለው እኔ ማ የትላንቶነ እኔ ማ ምክንያቶነ እኔ ለማመስገን እኔ ማ እንደሌላ ሰው እኔ ማ ስማ ያሰኘ እኔ ሰላስለው እኔ ያለፍኩትን ምክንያት ሆነ ለማመስገን ኦይ ኦይ ሰይጣን የሌለህን አስቦ ያጣውን አስልቶ ሊያበሳጨ ሊያናድድ አገር ሊያስለቅቅ ሊያሳብድ ፈልጎ ሲመጣ ምን ብለህ ትዘምራለህ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ተማርከም ሰዎች አይፈልጉህም ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው አልተማርከም ወደኋላ ቀርተሃል ጓደኞች ጥለው ሄደዋል ኢየሱስን ኢየሱስን ማለክ ከጀመርክ ጀምሮ ምንም የተሳካ ነገር የለም ብሎ ሲል አላተ ምን ብለ ተዘምራለ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃ መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል
ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው የኛውን ሰግቼዋለሁ የኛውን አጥፍቼዋለሁ የኛውን ከድዬዋለሁ የኛውን ወስጄዋለሁ ብሎ ሊያስለቅስ ሲመጣ ምን ብለ ዘምራለ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ወዳጆች ጠላቶች ሆነዋል ዘመዶች አይፈልጉም ሁሉም ፊትነስ ተዋል ማንንም አንተን ብሎ የሚመጣ የለም እጂ አሁንም ባዶ ነው በቤት የሚቆጠር አንዳች ነገር የለም ያድናል ይለውጣል ያወጣል ብለ ተከተልከው ጌታ አንዳች ነገር አላደረገልን ብሎ ሲጠይቀን ብለ ተዘምራለ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ተዘምራለ ሙሉ ነው ይበቃኛል መንፈስ ቅዱስ ቤቴ ካለ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ብዙ ሰዎች ቀድመውሃል ተስፋ ያረከውም ነገር እየመሸበት ነው አንዳች የሚቆጠር ነገር የለም እድሜህም እየሄደ ነው ጉልበት እየደከመ ነው ዝም ብለ በመኝነት ነው የኖርክ ያለው ብሎ ሲጠይቅ ይሄን መፍዙዝ ምን ትለዋለ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ትላንትና እንንተና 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 ነበሩ ዛሬ የሉም እነዛ ሰዎች ሁሉ ፊታቸውን አዙረዋል አይፈልጉም ስልክህን አያነሱም አይላፈር ብለውሃል ብሎ ያ መፍዙ ሲያወራ ምን ትለዋለ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ወጥመድ አስቀምጬ ነበር የተሰወረ ወጥመድ አስቀምጬ ነበር የሞት ድግስ ደግሼል ነበር ግን ሲል ምን ተላለ አልወደኩም በፈራሁት ላይ የኔ ኢየሱስ አይናይሮቴ ሲያይ ከናት ካባት ከወዳጅ ልቅ ጠብቆኛል ክፉ ላይ ዳሮ ሶራረጎ ከፊቴ ቀድሞ ያድና ዘለኔ አሰቦ የተማሰው ጉድጓድ ተዘጋ ከናት ካባት ከወዳጅ ልቅ ጠብቆኛል ክፉ ላይ ዳሮን ሶራረገው ከፊቴ ቀድሞ ያድና ዘለኔ አሰቦ የተማሰው ጉድጓድ ተዘጋ በአንድ አፍታ ለሊቱ ነጋ